ጥናስተልን የተከብራችሁ የሕብር ሬዲዮ አድማጮች የለቱን የሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁ ነው ተማስ ፈና ታምሩ ገዳን ለለቱ ያዘጋጀናቸው ዜናዎች ዝርዝር እነሆ። በአዲስ አበባ የመሬት ህገዳ ይነሳል ተባለ። የመሬት ወረራን አስመልክቶ አስተዳደሩ ራሴ ሪፖርት አቀርባለሁ ማለቱ ተመልክቷል። ከነሐሴ 20 ጀምሮ በአዲስ አበባ አስተዳደር ታግዶ የነበረው የመሬት ነክ አገልግሎት ህገዳ እንደሚነሳ ዛሬ ምክትል ከንቲባ አዳነች አቤቤ በማህበራዊ ገጻቸው ይፋ አድርገዋል። ምክትል ከንቲባው አያይዘውም የከተማ አስተዳደሩ ወቀሳ የሚቀርብበትን የመሬት ወረራውን በተመለከተ ራሳቸው ባቋቋሙት ግብረ ኃይል አማካኝነት ጥናት ተጠንቶ በቀጣዩ ሳምንት ለከተማው አስተዳደርና ለህዝቡ ይቀርባል ሲሉ ጽፈዋል። በአዲስ አበባ ከተማ ያለው የመሬት ወረራ ጥቆማና ቅሬታዎችን ለማጣራት በከተማው አስተዳደር ስር የተቋቋመው ግብረ ኃይል ጥናቱን ማጠናቀቁና የግብረ ኃይሉ አጠቃላይ ሪፖርትም በአንድ ሳምንት ውስጥ ተጠናቆ ግኝቱም ለከተማው ህዝብ ይፋ እንደሚሆን ተክሷል። ይበንዲ እንዳለ ኢዜማ ከወራት በፊት ባወጣው ሪፖርት መሰረት በአዲስ አበባ በህገወጥ የመሬት ወረራና ከ95000 በላይ ኮንዶሚኒየም አላግባብ መከፋፈሉን ጠቅሶ ያወጣውን ሪፖርት በተመለከተ ምክትል ከንቲባ አዳነች አቤቤ ታጋይ ለመምሰል ሲሉ ኢዜማን የተቹ ሲሆን በእኛ በኩል ችግሩ ይታወቃል በሪፖርቱም ከተጠቀሰው በላይ ነው ሲሉ ለማስተባበል መሞከራቸውና ነቀፋ ማቅረባቸው ይታወሳል። በአዳነች አቤቤ አስተዳደር ስር የተቋቋመው ግብረ ኃይል ምን አይነት ሪፖርት እንደሚያወጣ ወደፊት የሚታይ ይሆናል። የሕብር ሬዲዮ ታይም ረጃ ምንጭ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት በኢትዮጵያው የህዳሴ ግድብ ድርድር ዙሪያ የሰጡትን ፈር የለቀቀ አስተያየታቸውን የሚቃወሙ ኢትዮጵያኖችና ትውልደ ኢትዮጵያኖችም በነገው ዕለትም በካሊፎርኒያ ግዛት ከሎስ አንጀለስ ከተማ ውስጥ ለተቃውሞ ሰልፍ ለመውጣት መሰናዳታቸው ተገለጸ። የተቃውሞ ሰልፉ አስተባባሪዎች ለሕብር ራዲዮ ዝግጅት ክፍል ከላኩት አጭር የጽሑፍ ጥሪ መግለጫ ለመረዳት እንደተቻለው ነገ ሐሙስ ጥቅምት 29 2020 አውሮፓ አቆጣጠር ከጠዋቱ 10 ኤኤም በካሊፎርኒያ የሰዓት አቆጣጠር በዊልሸር ቡልቫርድ ከሚገኘው ከፌደራሉ ህንጻ ፊት ለፊት የሚካሄደው ሰላማዊ ሰልፍ ዋነኛ ዓላማው ፕሬዚዳንት ትራምፕ ባለፈው አርብ በህዳሴው ግድብ ዙሪያ የሰጡትን ኃላፊነት የጎደለው የድንበር ተሻጋሪ ጦርነት ፕሮክሲ ዋር በኢትዮጵያና በግብጽ መንግስታት መካከል እንዲካሄድ ቀስቃሽ የሆነ አስተያየታቸውን ለመቃወምና ለማውገዝ ነው ያሉት አስተባባሪዎቹ ኢትዮጵያኖች፣ ትውልደ ኢትዮጵያኖችና የኢትዮጵያን ወዳጆች በሙሉ የኮሮና ወረርሽኝ ጥንቃቄ የሚያዘውን ህግጋትን በመከተል የተቃውሞ አስተያየታችንን እናሰማ ብለው ጥሪያቸውን አቅርበዋል። ፕሬዚዳንት ትራምፕ የሰጡት አስተያየትን ተከትሎ የአሜሪካ ኮንግረስ አባላትም ፖለቲከኞች፣ ትውልደ ኢትዮጵያውያን ተመራጮችና አክቲቪስቶች ቅሬታቸውን በማሰማት ላይ መሆናቸውን ሰሞኑን መዘገባችን አይዘነጋም። በራያ ቆቦ ወጣቶች የተሳካ የተቃውሞ ሰልፍ አካሄዱ። ባህር ዳርን ጨምሮ ለሰልፍ የወጡና አስተባብረዋል የተባሉ አልፎ አልፎ ድብደባና እስራት ደርሶባቸዋል። የአማራ ህዝብ ላይ በተደራጀ መንገድ ያነጣጠረው ማንነት ላይ ያተኮረ ጥቃት ለመቃወም የተጠራውን ሰልፍ መከልከል ባለመቀበል አማራ ክልል ራያ ቆቦ ወጣቶች በጋራ አደባባይ ወጥተው ድምጻቸውን ከፍ አድርገው የአማራ መታረድና መገደል ይቁም ሲሉ የጠየቁ ሲሆን ባህር ዳርን ጨምሮ ከፍተኛ ጸጥታ ጫና የተስተዋለባቸው ቦታዎች ሰልፍ ለመካፈል ወጥተው በጸጥታ ኃይሎች ድብደባ ደርሶባቸው ሰልፉ እንዲበተን ተደርጓል። ሰልፉን አስተባብራቸዋል በሚል በክልሉ አንዳንድ ቦታዎች ላይ የአብን አባላትና ከአብን አባላት ውጭ ያሉት መታሰራቸው ተመልክቷል። አብን በመንግስት ጫና ሰልፉን ሰርዥ ያለው ቢልም ሰልፉ ማሳወቅ እንጂ የመከልከል ስልጣን ለክልሉ ባለስልጣናት ማንሰጥ ያሉ ወጣቶች በራያ ቆቦ የተቃውሞ ድምጻቸውን ደመቅ አድርገው አሰምተዋል። የተወሰኑ በጸጥታ ሰዎች ድብደባ የደረሰባቸው ሲሆን በባህር ዳር ሰልፉ በታሰበው ደረጃ እንዳይካሄድ አንዳንዶች ከፌዴራል የታጠቁ ኃይሎች ተሰማርተው ነው ያሏቸው የአማራ ክልል ልዩ ኃይል ተሽከርካሪዎችን የያዙና በከፍተኛ ደረጃ የታጠቁ ሰልፈኞችን በመደብደብ እንዲበተኑ አድርገዋል። የክልሉ አመራሮች ሰልፉን በማደናቀፍና ወጣቶችን በመደብደብና በማሰር ከፍተኛ ወቀሳ እየቀረበባቸው ይገኛል። ከጎንደር ከተማ ጀምሮ በተለያዩ አካባቢዎች ከፍተኛ ወታደራዊ ጥበቃ በማድረግ ሰልፉን ለማደናቀፍና እንዳይደረግ ለማድረግ ሰፊ የአፈና እርምጃ ከመውሰድ አልፈው ከተለያዩ አካባቢዎች የአብን አስተባባሪ የሆኑም ያልሆኑም ወጣቶች ከሰልፉ ዝግጅት ጋር በተያያዘ መታሰራቸውን፣ አንዳንዶች መደብደባቸውም ለማወቅ ተችሏል። ከሁለት ቀን በፊት በሰልፉ ላይ አይታዘዙም ተብለው የታሰቡ የአማራ ልዩ ኃይል አባላት መሳሪያ ፈተው ካምፕ እንዲገቡ መደረጉም በአመራ
በአመራሩ መካከለና በልዩ ኃይል መካከለም ቅሬታ መፍጠሩ ተመልክቷል። አብን ሰልፉን በጫና ባይሰርዝ የተሻለ ነበር የሚሉ እንዳሉ ሁሉ እንደ ድርጅት መምራት ካልቻለ በሚል ሰልፉን ጥሰው ወጡ አድናቆት ተችሯቸዋል። የሥራቱ አፈና የትም እንደማይደርስ በተግባር ማሳየታቸውም ተመልክቷል። የሕብር ሬዲዮ ከተማ ረጃ ምንጭ ነው። የአማራ ብሔራዊ ንቅናቄ አብን የጠራው ሰላማዊ የተቃውሞ ሰልፍ እንዳይካሄድ በመንግስት ኃይሎች መታገዱ ተገቢ አይደለም ሲል ዓለም አቀፉ የሰብአዊ መብት ተሟጋችም ድርጅት ተቃውሞውን ገለጸ። አምነስቲ ኢንተርናሽናል ባወጣው መግለጫው በተለያዩ አካባቢዎች የአማራ ብሔር ተወላጆች መገደላቸውን፣ መቁሰላቸውን፣ መሰደዳቸውን በመቃወም አብን የጠራው ሰላማዊ የተቃውሞ ሰልፍ የመንግስት የጸጥታ ኃይሎች አመራሮቹን በማዋከብና እንቅስቃሴያቸውን በመክታት ያደረጉት ክልከላ፣ ዜጎች መሰብሰብ፣ ተቃውሟቸውን የመግለጽ ህገ መንግስታዊ መብታቸውን ተግባራዊ እንዳያደርጉ ጫና መፍጠር ነው ያለው አምነስቲ ከመንግስት የሚጠበቀው ለተቃውሞ ሰልፍ የሚወጡ ወገኖችን ማገድና ማከላከል ሳይሆን ለደህንነታቸው ጥበቃ ማድረግ ነበረ ብሎታል። የአማራ ክልል አፈቀላጤ የሆኑት ግዛው ሙሉነ አብን የጠራው ስብሰባን ህገወጥና አላስፈላጊ ነው ከማለትም በተጨማሪ ለተቃውሞ የሚወጡ ወገኖችን የኃይል እርምጃ እንወስዳለን ማለታቸውን ያወሳው አምነስቲ በኦሮሚያ ሻሸመኔ፣ በቤንሻንጉል መተከል፣ በደቡብ ኢትዮጵያ ጉራባ ፈርዳ ለጥቃት ኢላማ የሆኑ የአማራ ተወላጆች ገዳዮችን ለፍርድ እንዲቀርቡ፣ በህይወትም ያሉ ጥበቃ እንዲደረግላቸው መጠየቅ በምንም መልኩ ሊከለከል የማይገባ የዜጎች መብት ነው ሲል የአምነስቲ የምስራቅና የደቡብ አፍሪካም ዳይሬክተር ዴፕሮሲ ሙቻና ቅሬታቸውን ገልጸዋል። ባለፈው ሰኔ ከአርቲስት አጫሉ ሁንዴሳ ግድያ ጋር በተያያዘ በኦሮሚያ ውስጥ ከ160 በላይ ዜጎች ህይወታቸውን መቀጠፉን፣ በቤንሻንጉልም እንደዚሁ ባለፈው መስከረም ወር በታጣቂዎች ኃይሎች 45 የአማራ ብሔር ተወላጆች መገደላቸውን፣ በጉራ አባፈርዳም 31 መሞታቸውን ያወሳው አምነስቲ መንግስት ገለልተኛ በሆነ ወገን ወንጀለኞችን መያዝ እና ተገቢውን ፍርድ መስጠትም ለሰላማዊ ተቃውሞም የሚወጡትን የደህንነት ጥበቃ ሊያደርግላቸው ይገባል ብሎታል። የኦኤፍኮ አመራር የሆኑት ጀዋር መሐመድ እና አቶ በቀለ ገርባ ይፈቱ ዘንድ ባለፈው ነሐሴ ለሰላማዊ ሰልፍ የወጡ ከ20 በላይ የምዕራብ ሐረርጌና የባሌ ዞን ወጣቶች መገደላቸውን ያወሳው አምነስቲ ዜጎች በአገራቸው ውስጥ ሀሳባቸውን ለመግለጽ ወደ አደባባይ ሲወጡ ግድያና ወከባ ሊጠብቃቸው አይገባም ሲል ተቃውሞውን ገልጿል። ከፍተኛ ወቀሳ የሚቀርብባቸው የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ የፍርድ ቤት ውሳኔ አለመከበር ህገ መንግስቱን መጣስ መሆኑን ገለጹ። ጠቅላይ ፍርድ ቤት ቆሞ ለማየቱ የሰጡት ግልጽ ምላሽ የለም። በፍርድ ቤቶች በተሻለ መልኩ በነጻነትና በገለልተኝነት ስራውን እንዲያከናውኑ የዳኝነት አስተዳደርና የፌዴራል ፍርድ ቤቶች አዋጅ ረቂቅን ምክንያት በማድረግ ዛሬ የፓርላማው የፍትህ ጉዳይ ኮሚቴ በጠራው ስብሰባ ላይ የተገኙት የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ የፍርድ ቤት ውሳኔዎች አለመከበርን አስመልክቶ ተጠይቀው በሰጡት ምላሽ የፍርድ ቤት ውሳኔ አለማክበር ህገ መንግስቱን አለማክበር መሆኑን የተናገሩ ቢሆንም ይህም በተመለከተ ጠቅላይ ፍርድ ቤቱ ቆሞ ማየት አለበት ወይ ለሚለው ምላሽ ሳይሰጡ ቀርተዋል። ፍርድ ቤቶች የህግ ተቋማት ናቸው እና የሚወስኑትን ውሳኔ አለማክበር ማለት ህገ መንግስቱን አለማክበር እንደማለት ነው እና በዚህ ላይ ጥንቃቄ ሊደረግ እንደሚገባ አምናለሁ። ወይዘሮ መዓዛ አሸናፊ የፍርድ ቤት ውሳኔዎች ላለመከበር ተጠያቂ የሆነው ስራ አስፈጻሚ ወደ ጎን በማድረግ ባለፈው በምክር ቤቱ ጠቅላይ ሚኒስትር አብይ አህመድ የሰጡትን ምላሽ ደግሞ ለማስታወስ ሞክረዋል። ለምክር ቤቱ የቀረቡትን ረቂቅ አዋጆች አስመልክተው ወይዘሮ መዓዛ እንደተናገሩት አዋጆቹ መጽደቅ የፍትህ ስርዓቱ እንዲጠናከር፣ በፍርድ ቤቶችም የተሻለ አገልግሎት እንዲሰጥ ያስችላል ብለዋል። በሕዝብ ተወካዮች ምክር ቤት የህግ የፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የፍትህ ንዑስ ዘርፍ ሰብሳቢ አቶ አበበ ጎዴ በበኩላቸው አዋጆቹ በፍርድ ቤቶች የታሰበውን ለውጥ እንዲመጣ የሚያደርጉ ናቸው ብለዋል። የፍርድ ቤት ውሳኔ ሳይከበር እንዴት የህግ የበላይነት እንዲከበር የጠቅላይ ፍርድ ቤት ፕሬዝዳንቷ የተናገሩት የለም። ከዚህ ቀደም በተደጋጋሚ ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት ከሆኑ በኋላ የፍትህ ስርዓቱ በከፍተኛ ደረጃ መሻሻል ያሳያል ተብሎ የነበረ ቢሆንም በዚህ ተስፋ ላይ እንደማይገኝ ተደጋግሞ መገለጹ ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በእስራኤሉ የቴል አቪቭ ዩኒቨርሲቲ የኢትዮጵያን ቤተ እስራኤላኖች የሚጠቀሙባቸውን ቅዱሳን መጽሐፍትን በዩኒቨርሲቲ ደረጃ የሚያጠና ፕሮግራም መንደፉን ገለጸ። በዩኒቨርሲቲው የአይሁድ ጥናትና የቅርስ ማዕከል ካለፈው ሳምንት ጀምሮ የተጀመረው ጥናት የቤተ እስራኤላኖች ይጠቀሙባቸው የነበሩትን ቅዱሳን መጽሐፍትን ቤተ እስራኤላኖቹ እንደ ፈረንጆቹ አቆጣጠር ከ1980ዎቹ ጀምሮ ከኢትዮጵያ ወደ እስራኤል መሰደድ ሲጀምሩ ይዘዋቸው የተጓዙት በግዕዝ በአማርኛና በትግርኛ ቋንቋ የተጻፉ እድሜ ጠገብና መንፈሳዊ መጽሐፍት ዙሪያ የሚያተኩር ሲሆን እነዚህ አንዳንዶቹም በሂብሩ ቋንቋ ከተጻፈው መጽሐፍ ጋር ተመሳሳይነት ቢኖራቸውም ሙሉ በሙሉ የተቀዱ አለመሆናቸውን የገለጹት በቴል አቪቭ ዩኒቨርሲቲ ፕሮፌሰር የሆኑት ዳሊት ሮዝ ሻልቶን ከኢትዮጵያ
ወደ እስራኤል የመጡት እነዚህም እየጠፉ የሚገኙት ቅዱሳን መጻሕፍትን እንደ ቀል ከጆቻችን እንዳይጠፉ የማዳን ፕሮግራም አካል ነው ብለውታል። ይህ ኦሪት የሚል ሲያሜ የተሰጠው የጥናት ማዕከል ፕሮግራም እስከዛሬ ድረስ ምንም አይነት ሳይንሳዊ ጥናትና ትርጓሜ የቃላትን ውርስ ያልተደረገበት ሲሆን በእስራኤላይኖች ከእስራኤል ማህበረሰብ ጋር በመዋሃዳቸው የኢትዮጵያን ጽሑፎች እየጠፉ መምጣታቸው ታውቋል ተብሏል። በእስራኤል የመጀመሪያው ትውልደ ኢትዮጵያዊ ምሁር የሆኑት ፕሮፌሰር አንበሳም ተፈራም የሚመራው የሴሜቲክም ዲፓርትመንትም እነዚህን ታሪካዊና ሃይማኖታዊ መጻሕፍቶችን ይታደጋል ተብሎ እንደሚጠበቅ ኢየሩሳሌም ታይምስና የተለያዩ መጽሔቶችና ጋዜጦችም በስፋት ዘግበውታል። የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ተካበዘው ለጤና ክል ገጠመው ተካበል ለመደገፍ ዓለም አቀፍ ጥሪ ቀርቧል። የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የሆነውና የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን ረጅም ዓመታት ያገለገለው ተካበዘው ከፍተኛ ወጪ በሚጠይቅ የካንሰር ህመም አራተኛ ደረጃ ላይ መድረሱን በመገንዘብ በሰሜን አሜሪካ ፌዴሬሽን አማካኝነት የገቢ ማሰባሰቢያ ዝግጅት በመጪው ቅዳሜ በመላው ዓለም የሚካሄድ ሲሆን በፌዴሬሽኑ አማካኝነት የጎፈንድሚ መከፈቱን ይፋ ሆኗል። ኢትዮጵያን ወክለው በ1980 ዓመተ ምህረት በመስራቅና መካከለኛው አፍሪካ ዋንጫ ከተሳተፉና በዚያው ታሪካዊ ውድድር ላይ ውድድሩን በፍጹም ቅጣት ምት ለመለየት በተደረገ ጊዜ ሁለት ቅጣት ምቶችን በማዳን ሶስተኛውን ኳስ የዚምባብዌ ተጫዋች እንዲስት ትልቅ ድርሻ የነበረው የኢትዮጵያ ብሔራዊ ቡድን ግብ ጠባቂው ተካበዘውዴ ወደ አሜሪካ ከመጣም በኋላ ከተጫዋችነት ጀምሮ በልዩ ልዩ ደረጃ በአመራርነት በመሳተፍ ከ28 ዓመታት በላይ በፌዴሬሽን ውስጥ ማገልገሉን ፌዴሬሽኑ ለጎፈንድሚ በጻፈው መግለጫ ጠቅሷል። ውድ ኢትዮጵያውያን፣ የካንሰርና ተመሳሳይ በሽታዎች ቤተሰብና ታማሚው ላይ ከፍተኛ የገንዘብ ጫና እንደሚፈጥር የታወቀ ነው ያለው ለጎፈንድሚ የተጻፈው መግለጫ ተካበዘውዴ ህይወቱን በሙሉ ለኢትዮጵያን እንደቆመ እኛም ለእርሱና ለቤተሰቦቹ የምንቆምበት አጋጣሚ ይደርሰናል በማለት ጥሪ አቅርበዋል። በመጪው ቅዳሜ ፌዴሬሽኑ የቀድሞውን ብሔራዊ ቡድን ግብ ጠባቂ ተካበዘውዴን ለመርዳት ዓለም አቀፍ የቀጥታ ስርጭት ፌዴሬሽኑ የሚያዘጋጅ መሆኑ የታወቀ ሲሆን በዚህም ዝግጅት ላይ ስለ ተካበዘውዴ በመላው ዓለም የሚገኙ ጓዶቹና አድናቂዎቹ ተሳትፎ በማድረግ የእርዳታ አሰባሰቡ የተሳካ ለማድረግ የኮሮና ወረርሽኝ መመሪያ ተግባራዊ ያደረገ 50 ሰዎች የሚገኙበት የአዳራሽ ስብሰባም እንደሚጠራ ታውቋል። እርዳታ አሰባሰቡ በቀጥታ የሚደረግበትና ስለ ተካበዘውዴ እርዳታውን በዋናነት እያስተባበሩ ያሉት የቀድሞና የወቅቱ የሰሜን አሜሪካ አመራሮች፣ የቅርብ ወዳጆቹ፣ ከተለያዩ ዓለማት የተጋበዙ ጭምር በኢንተርኔት አማካኝነት በዝግጅቱ የሚሳተፉበት እንደሚሆን ከወዲሁ የወጣው መረጃ ይገልጻል። የቀድሞ ብሔራዊ ቡድን ግብ ጠባቂ የቅርብ ጓደኛ በቬጋስ የሚገኘው አቶ ሰለሞን ተክሉ የተካበን ቆየት ያሉ ፎቶግራፎችና መረጃዎችን በተጨማሪ ያደርሰናል። ተካበዘውዴ በኢትዮጵያ በረኝነት ዘመን ከድሬዳዋ የካቲት 66፣ ድሬዳዋ ከነማ፣ ድሬዳዋ ጨርቃጨርቅና ሀረርጌ ምርጥ ከብሔራዊ ቡድን ከመጫወቱ በፊት የተጫወተባቸው ክለቦች ነበሩ። ተካበን ለመርዳት የቀድሞና የአሁኑ የሰሜን አሜሪካ የስፖርት ፌዴሬሽን ካቋቋሙት አመራሮች መካከል አቶ ረዴት ባይለየኝ ተጨማሪ መረጃዎችና ፎቶዎችንም አድርሰውናል። ለቀድሞ ብሔራዊ ቡድን ግብ ጠባቂ እውቁ ተካበዘውዴ ምህረቱን እንዲሰጠው መልካም ምኞታችንን በዚህ አጋጣሚ እንገልጻለን። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርቡ በዋይት ሀውስ ቤተ መንግስታቸው የሱዳንና የእስራኤል እርቀ ሰላም ሂደት ዙሪያ ጋዜጠኞችን በማሰባሰብ ኢትዮጵያን ለማጣጣል መሞከራቸው ታሪካዊ ስህተት ነው ተባለ። ዛሬ ለንባብ የበቃው ካውንስል ኦፍ ፎሪያን ሪሌሽን የተባለው መጽሔት እንደዘገበው ግንባታው በመጠናቀቅ ላይ የሚገኘው የኢትዮጵያው ህዳሴ ግድብ ዙሪያ ትራምፕ ግብጽ ልታፈነዳው ትችላለች የሚል አስተያየት መስጠታቸው የምወደው አምባገነኑ መሪ ማይ ፌቨሪቲ ዲክታተር ለሚሏቸው ለግብፁ ፕሬዚዳንት አልሲሲ ማዳላታቸው ለአሜሪካ ጠቃሚ አገር የሆነችው ኢትዮጵያን ከማበሻቀጥ በተጨማሪ የኢትዮጵያን ታሪካዊ የአሜሪካ ሸሪክነትን በእጅጉ ካለማጤን የተነሳ የአፍሪካ አህጉርንም ማጣጣል ነው ሲል ዘግቦታል። ከዚህም ባሻገር ለአሜሪካ ጥቅም ያለቆመ አመለካከት ነውም ሲል ዘገባው አክሎ ገልጿል። እንደ ፎሪያን ሪሌሽን መጽሔት ዘገባ ትራምፕ ኢትዮጵያን ጥቅም ወይም ህዳሴውን ግድብ ላይ ቦምብ ይውረድ ማለታቸው አሜሪካ በአፍሪካ ቀንድ ያላትን ታላቅ ጥቅም ኢትዮጵያንና የአፍሪካን አገርን መረጋጋትን ያለመመኘታቸውን ያመላክታል ሲልም ወርፏቸዋል። ፕሬዚዳንት ትራምፕ ዳግም ቢመረጡ ይህ የጎደፈ የኢትዮጵያ ወይም የአፍሪካ አመለካከታቸውን እንዴት እንደሚያድሱት ይከብዳቸዋል ያለው ዘገባው ጆ ባይደንም ቢመረጡ ትራምፕ ያበላሹትን ታሪክን ወይም ግንኙነትን ለመጠገን ብዙ ውጣ ውረድ መጓዛቸው አይቀሬ ነው ሲል ቅድመ ግምትም ሰጥቷል። አሜሪካ የዓለም ፖሊስ ለመሆን ከፈለገችም ከፕሬዚዳንት ትራምፕ አይነቱ ጭፍን የኢትዮጵያ ወይም የአፍሪካ አመለካከት በአስቸኳይ መውጣት አለበትም ሲል መጽሔቱ ትንታኔውን ቋጭቷል። የጆ ባይደን የውጭ ጉዳይ አማካሪ የሆኑት ቶሚ ብሊንክስን በበኩላቸው ባይደን ተፈጥሮ እንክብካቤ፣ ባይደን ለኢትዮ ግብጽ ፍጥጫ፣ ባይደን ለቬንዙዌላ ችግር፣ ባይደን ለአዘርባጃንና ለአርሜኒያ ግጭትም ከትራምፕ የተሻለ የውጭ ፖሊሲ ያላቸው ናቸው ሲሉም ለክሮከርስ የተባለው ድህረ ገጽ አስተያየታቸውን ሰጥተዋል። ድምፃዊ ይሁኔ በላይ ተራው የመንግስት ነው፣ ህዝብን ሊያዳምጥ ይገባል አለ። ለሚገደሉ ወገኖች እንድትደርሱ ሲል ለአማራ ክልል አስተዳደር ለአማራ ክልል መንግስት መልክ
መልእክት አስተላልፈዋል። ታዋቂው ድምጻዊ ይሁኔ በላይ ዛሬ በመሐበራዊ ገጹ ይፋ እንዳደረገው ለአማራ ክልል መንግስት ባወጣው ማስተዋሻ ደፍራት እንዳትቆጥሩት የህዝብ ሰላም ወዳድ አስደማሚ ሰሚ ህዝብ ነው። አሁን ትራው የመንግስት ነው ድምጹን ስሙት በማነታቸው ለሚገደሉት ንጹሃን ወገኖች ድረሱላቸው ሲል አስተያየቱን ጽፏል። ስርዓት የማስከበር ኃላፊነታችሁን ተወጣው ያለው ድምጻዊ ይሁኔ በላይ ሀገሬ ፍቅርሽና ሰላም ሽብዛ ለዘላለም ኑሪልኝ ሲል አስተያየቱን ገልጿል። ይበንዲ እንዳለ ድምጻዊ ቴድሪ አፍሮ ዛሬ በማህበራዊ ገጹ ይፋ እንዳደረገው በተለያዩ የሀገራችን ክፍሎች በተደጋጋሚ ጊዜ በዜጎች ላይ አላግባብ የሚፈጸሙ ኢሰብአዊና ማንነትን መሰረት ያደረጉ የማያባሩ ጥቃቶች ከጊዜ ወደ ጊዜ እጅግ ባልተገባ መንገድ ተስፋፍተው መቀጠላቸውን ጠቅሶ የዜጎች ሰላምና ደህንነት በዋናነት መጠበቅ ያለበት ይህ ጉዳይ በቀጥታ የሚመለከተው የመንግስት አካል ለጉዳዩ አስፈላጊውን ትኩረት ሰጥቶ አግባብ ያለው መንግስታዊ ኃላፊነቱ እንዲወጣና መሰል ጥቃቶች ዳግመኛ እንዳይፈጸሙ የሚጠበቅበትን የቅድመ ጥንቃቄ እንዲያደርግ በጥብቅ ለማሳሰብ ወዳለው ማለቱ ተመልክቷል። ቴዲ አፍራያ ይዞን በዚህ አጋጣሚ በእነዚህ ጥቃቶች ህይወታቸውን ላጡ ወገኖች ፈጣሪ ነፍሳቸውን እንዲምርና ለወዳጅ ዘመዶቻቸው መጽናናት እንዲሆንላቸው ከልቤ እመኛለሁ ሲል ጽፏል። ይህ በእንዲህ እንዳለ አብን የጠራው ሰላማዊ ሰልፍ በመንግስት ተጽዕኖ አለመካሄዱን በመቃወም እቁ ገጣሚና ደራሲ በእውቀቱ ስዩም በበኩሉ አጠር ያለው አስተያየቱን ጽፏል። ከጥንት እስከዛሬ ሲወርድ ሲዋረድ የደረሰ መንግስታዊ ልማድ አለ። ጌቶች ሰርቶ አደሩን ህዝብ ይበድላሉ፣ ከዚያ ደግሞ ለቅሶ መቀመጥን ይከለክላሉ። እየየም ሲዳላ ነው የሚባለው ያለ ምክንያት አይደለም። እየየም እንደ ልብ የማይገኝ ልዩ መብት ሆኖ ቆይቷል በማለት ለማንኛውም ዜጎች ብሶታቸውን በሰላማዊ ሰልፍ የመግለጽ መብት አላቸው። ይህ መብት የማለዳ ፀሐይ እንደ መሞቅ ያለ ተፈጥሯዊ መብት እንጂ መንግስት የሚሰጠውና የሚነሳው ነገር አይደለም። የባለስልጣኖች ድርሻ ሰላማዊ ሰልፈኞች በሰላም ወጥተው በሰላም እንዲገቡ ማድረግ፣ ቅሬታቸውን ብሎ ማዳመጥና መፍትሄ መፈለግ ነው ሲል ከታሪክ እንማር ኑ እንዋቀስ እንጂ ኑ እንቧቀስ የሚል መንግስት መቼም አይቀናውም ሲል አስተያየቱን ጽፏል። ይህ ሕብር ሬዲዮ ቅታይ መረጃ ምንጭ ነው። የጀርመን የውጭ ጉዳይ መስሪያ ቤትም በአገራቸው የተለያዩ የሰብአዊ መብት እንቅስቃሴዎችን ለሚያደርጉ ሰዎችም በየአመቱ የሚሰጠው የማበረታቻ ሽልማትን የዘንድሮን የ2020ን ለሶማሊያዊቷም የሰላምና የመብት አቀንቃኝ ሸለማትም። ዲደብሊው እንደዘገበው የዘንድሮ አመት የዘመነ ኮረና ሽልማትን ከውጭ ጉዳይ መስሪያ ቤቱ ሚኒስትር ሄኮ ማስ የተቀበለችው ኤዋድ ኢልማን ወደ ጀርመን ለመጓዝ ብዙ ፈተናዎችን ማለፏን ገልጿል። በሁለት አመቷ አገሯን ሶማሊያን ጥላ በስደት የተጓዘችው ኤልማን ከ17 ዓመት በኋላ ወደ አገሯ በመመለስም የተለያዩ የሰብአዊ መብት ስራዎችን በመስራትም ለህዝቧም ያበረከተችውን ተጋድሎ የዘንድሮ ሽልማትም የተሰጣት መሆኑን የገለጸው መስሪያ ቤቱም በእርዳታ መልክም ከቻይና፣ ከእንግሊዝ፣ ከፈረንሳይ ያነሰ ትኩረት ለአፍሪካ የሰጠችው ጀርመንም እገዛዋን እንደምታጠናክር የውጭ ጉዳይ መስሪያ ቤቷ ማስ አያይዘው ተናግረዋል። እንደ ፈረንጆቹ አቆጣጠር በ2010 ከካናዳ ወደ እናት አገሯ ሶማሊያ የተመለሰችው ኤልማም በሶማሊያ ውስጥ ካሉት የሰላም አቀንቃኞች መካከል አንዷ ለመባል የበቃች ሲሆን በስምንት ቅርንጫፎች ውስጥ 170 ሰራተኞችን በመቅጠር ወገኖቿን ስለ ሰላም ግንዛቤ በማስጨበጥ ረገድም አንቱታን ማግኘቷን ዲደብሊው አክሎ ገልጿል። ሽልማቱን የተቀበለችው ወጣቷ ኤልማም ሶማሊያ ውስጥም ጦርነት፣ ፍርስራሽ እና ጥይት ባሩዶች ብቻ ሳይሆኑም ፍቅር፣ መተሳሰብ፣ ሳቅ፣ ፈገግታም አለ ስትል ታዳሚዎቿን አስገርማለችም ተብሏል። የጀርመን የውጭ ጉዳይ ሚኒስትር ለአፍሪካ ተምሳሌት የሆኑ ሰዎችን እንደ ፈረንጆቹ አቆጣጠር ከ1993 የአውሮፓ አቆጣጠር ጀምሮ በመሸለም ላይ የሚገኝ መሆኑን ዲደብሊው አክሎ ገልጿል። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት እናደራጃለን ሲሉ ለነበሩት እነ ቀሲስ በላይ እግዳቸውን አነሳ። በችሎታቸው ተመድበው ይሰራሉ አለ። በምስራቅ ጎጃም ቀኖና ጥሰዋል ባላቸው ላይም ውይይት እያደረገ መሆኑ ተመልክቷል። የኢትዮጵያ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ የሚያደርገውን ስብሰባ ተከትሎ የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል በተንቀሳቀሱት እነ ሊቀ አላፍ በላይ መኮንን ላይ ያስተላለፈው እግድ ያነሳ ሲሆን በምስራቅ ጎጃም የቆጋ ኪዳነ ምሕረት ገዳም የዶግማና የቀኖና ጥሰት ጉዳይ ፈጽመዋል በተባሉት ላይ እየመረመረ መሆኑ ታውቋል። ነሊቅ አላፍ ቀሲስ በላይ መኮንን የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል ሲያደርጉት የቆዩትን እንቅስቃሴ አቁመው በቤተ ክርስቲያን መዋቅር ስር ሆነው ለኦሮሚያ ክልል አህጉረ ስብከት ችግሮች መፍትሄ ለማስገኘት እንደሚጥሩ መስከረም 13 2013 ዓ.ም ከሽማግሌዎች ጋር የተስማሙበትና መስከረም 22 ቀን 2013 ዓ.ም ለቋሚ ሲኖዶሱ ያረጋግጡበት ቃለ ጉባኤ በንባብ ለምልዓተ ጉባኤ በየተራ ቀርቦ ከተሰማ በኋላ የተላለፈባቸው ክህነታዊ እግድ እንዲነሳ ምልዓተ ጉባኤው ልዩነት በሌለው ድምጽ መወሰኑ ተመልክቷል። መንፈሳዊ ሐራት ተዋህዶ የሲኖዶሱን ውሳኔ መሰረት አድርጎ እንደዘገበው ከሽማግሌዎች ጋር በተደረሰበትና ምልዓተ ጉባኤው ይሁንታ በሰጠው ስምምነት መሰረት ሊቀ አላፍ ቀሲስ በላይ መኮንን ጨምሮ አራት ካህናት ችሎታቸው በሚመጥነው የቤተ ክርስቲያን መዋቅርና አገልግሎት ላይ ተመድበው ያገልግሉ ተብሏል። ከእነ ጀዋር ጋር በመወገን ቤተ ክርስቲያኒቱን ለማጥቃት ተንቀሳቅሰዋል በሚል በይፋ ከጀዋር ጋር የተለያዩ እንቅስቃሴዎችን ሲያደርጉ የነበሩት ቀሲስ በላይ በዚህ ውሳኔ መሰረት የቤተ ክርስቲያኒቱ አመራር አባል ሆነው እንደሚገኙ
እንደሚቀጥሉ ተመልክቷል። ወደ አህቲ ቤተክርስቲያን መዋቅር ተመልሰው በህጓና በአሰራሯ መሰረት እንዲያገለግሉ ያደረጋቸው ቅዱስ ሲኖዶስ ባለፈው አመት ጥቅምት መላተ ጉባኤው አፋን ኦሮሞን ጨምሮ በልዩ ልዩ ቋንቋዎች በስብከተ ወንጌል በስልጣናና በመጽሐፍት ህትመት ተፈጥሮ የነበረው ችግር በቤተክርስቲያን አንድነት ላይ የሚያስከትለው ችግር ያሳሰባቸው ኦርቶዶክሳውያን ምሁራን እንዲሁም ጃን ትምህርትና ሰላም ሲቪክ ማህበር የተሰኘ በጎ አድራጎት ተቋም ካለፈው አመት ግንቦት አንስቶ ከሊቀ አላፍ ቀሲስ በላይ መኮንን 8 ያደራጅ ኮሚቴ አባላት ጋር አስቀድመው በመወያየትና ስምምነቱን ለቋሚ ሲኖዶሱ በማቅረብ ከዛሬው የተሳካ ውጤት ላይ ለመድረስ መቻሉ ተመልክቷል። በሌላ በኩል መላተ ጉባኤው በዛሬው የቀትር በኋላ ውሎ በምስራቅ ጎጃም ሀገረ ስብከት በምስካበ ቅዱሳን ቆጋ ኪዳነ ምሕረት ገዳም የተፈጸመውን የዶግማና የቀኖና ጥሰት አስመልክቶ የሊቃውንት ጉባኤና የአካባቢ ተወላጆች እንዲሁም ብፁዓን አባቶች ያሉበት ሁለት ኮሚቴዎች ከስፍራው ድረስ በመሄድ ያቀረቧቸውን ሪፖርቶችና መረጃዎች መሰረት በማድረግ ጉዳዩን እየመረመረ መሆኑ ተመልክቷል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። አቶ ዮሐንስ ቦያለው የተቃወሙት የመለስ አካዳሚ የስም ለውጥ ሊያደርግ መሆኑ ተሰማ። የአዴፓ የፓርቲ ጽህፈት ቤት ኃላፊ የነበሩትና ያለ ፍላጎታቸው ተነስተዋል በሚል አንድ ሰሞን መወያ የነበሩት አቶ ዮሐንስ ቦያለው የመለስ ዜናዊ አካዳሚ ባለው ስያሜ ዋና ዳይሬክተር ሆነው ለማገልገል ፍላጎት እንደሌላቸው በይፋ የገለጹ ሲሆን ይህ ከሆነ ከአመት በኋላ ሰሞኑን የስያሜ ለውጥ ሊያደርግ መሆኑ እየተሰማ ነው። የመለስ ዜናዊ አካዳሚ በይፋ የፌስቡክ ገጹ ላይ እንደገለጸው የአካዳሚውን ተልዕኮ የሚመጥን ስያሜ ለመስጠትም ስራ ሲሰራ እንደነበር አስታውቆ እስካሁን መለስ ዜናዊ አመራር አካዳሚ ሲባል የነበረው የመንግስት ተቋም የኢትዮጵያ አመራር አካዳሚ እንዲባል ሀሳብ መቅረቡን ከተቋሙ የተገኘው መረጃ ይገልጻል። ይሁንና ሀሳቡ ገና በህግ አጽዳቂ አካል እንዳልጸደቀ የታወቀ ሲሆን ተቋሙ የሪፎርም ቴክኒካል ኮሚቴ ሰብሳቢ አቶ ጥላሁን አርጋ የተቋማት ስያሜ ራሳቸው የሆነ ሳይንሳዊ መስፈርቶች በመከተል የሚሰጥ መሆኑን ገልጸው ከአካዳሚው ጋር ተመሳሳይ ተልዕኮ ያላቸውን 19 ተቋማትን ከተለያዩ ሀገራት በመለየትና በመውሰድ ስያሜያቸውን የማጥናት ስራ መሰራቱንም ተናግረዋል። በዚህ መሰረት ከ8 እስከ 11 የሚደርሱ ዓለም አቀፍ መስፈርቶችን በማስቀመጥ አካዳሚ ሊኖረው የሚገባው ስያሜ ላይ በርካታ ስራዎች ተሰርተዋል ያሉት ባለስልጣኑ በተቀመጠው መስፈርት መሰረት ለስያሜው በቅርቡ አማራጮች ላይ ውይይት እየተደረገበት ሀገርን የሚወክል ስያሜ መሆን አለበት የሚለው ሀሳብ ተቀባይነት ማግኘቱን አረጋግጠዋል። የተቋሙ ስያሜ ሁሉን አቀፍና አብዛኛውን የሚያስማማ እንዲሆን መታመኑን የገለጹት አቶ ጥላሁን ሀሳቡም ለጠቅላይ ሚኒስትር ጽህፈት ቤት እንደቀረበ ምክትል ጠቅላይ ሚኒስትር ደመቀ መኮንን የመለስ ዜናዊ አመራር አካዳሚ የቦርድ ሰብሳቢ መሆናቸውን አልአይን ይህን ጠቅሶ ዘግበዋል። አቶ ዮሐንስ ቦያለው የካቲት 2012 ዓ.ም የመለስ ዜናዊ አመራር አካዳሚ ፕሬዚዳንት ሆኖ መሾማቸው የሚታወስ ሲሆን አሁን ተቋሙ ባለው የህዝብ አመለካከት በተቋሙ መስራት የሚችልበት ሁኔታ ስለሌለ የቀረበውን ሹመት ለመቀበል ያስቸግረኛል ማለታቸውን ተከትሎ ከብልጽግና ፓርቲ ደጋፊዎች ጭምር ሰፊ ወቀሳ ሲቀርብባቸው እንደነበር ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዕለቱ ያለን ዜናዎች እነዚህ ናቸው። ዜና ውስጥ አድምጡን። ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የዩቱብ ገጻችንን ሰብስክራይብ በማድረግ ሼር በማድረግ እንዲሁም የደውል ምልክቱን በተጨማሪ በመጫን አብራችሁን ልዩ ልዩ ዝግጅቶቻችን እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ።